የመጣሁት ከዲላ ነው። እግዚአብሔር ለኔ ድንቅ ነገር ነው ያደረገልኝ። በመጀመሪያ አዋሪያ እስራኤል ዳንሳን ማመስገን ፈልጋለሁ። እግዚአብሔር ዘመንህን ይባርክ። እግዚአብሔር ይንጸጋ ይጨምርልህ። በኢየሱስ ስም ትዳር ቤት አገልግሎት ይባረክ። ለኔ ሆነልኝ ካንሰር ያመኝ ነበር እና ወገቤን እዚህ ጋር ያመመኝ አጋጣሚ ሄጄ ስታይ የማህፀን ኢንፌክሽን ነው ተባልኩ። ስባል በኢየሱስ ስም ይሄማ አይሆንም አልኩና ቀጥታ ዳይሬክት አዋሪያ እስራኤል ዳንሳ ባለው በአዲስ አበባ ቸርች ሄድኩ። በጉባኤ ማከል ነው ማለት እኔ አዲስ አበባን ራስዎ አላቀው የመጀመሪያዬ ነውና ስንት ያሉ ነው። ከዛ መሃል እኔን ምስኪኗን እግዚአብሔር ጠርቶኝ በስሜ ጠርቶ ነው ያገለገለኝና ተፈውሻለሁ ነፃ ወጥቻለሁ። ይሄንን እግዚአብሔርን አመስግኑ። ለኔ የደረሰልኝ እግዚአብሔር ለእናንተም ይደርሳችኋል ይደርስላችኋል። እግዚአብሔር ትልቅ ነው። እንደ እግዚአብሔር ያለ ማንም የለም ይላል እግዚአብሔር ቃል ሲናገር። እግዚአብሔር ለኔ መልካም ነገር አድርጎልኛል። ከዛ ነው ዲ እግዚአብሔር እድሜ ቀጥሎልኝ ይሄው 7 አመት ኖር ያለው። ክብር ለእግዚአብሔር። ደስ ያለው ለጌታ ክብር ጭብጨባ አለልታ። ኢየሱስ ጌታ ነው። አባ እንደዚህ ያለች ነው የማህፀን ካንሰር ነው አላቅም ነበር። ድንገት ሐኪም ቤት ሲሄድ አንቺ ላይ የማህፀን ካንሰር አለብሽ አሉኝ ሐኪሞች። ደነገጥኩኝ። የትኩት አዲስ አበባ ለምርመራ ነው የትኩት። አጋጣሚ ጉባኤ ገባው ጎፋ ላይ እየጸለየ ከነበረ ከጉባኤ መካከል አውጥተሽ አንቺ ከማህፀን ኢንፌክሽን ተፈውሰሻል አልከኝ። አመን ብዬ ሄድኩኝ። ድጋሜ እዛ ሆስፒታል ሄጄ ስመረመር ምንም አይነት የማህፀን ካንሰር የለብሽም ተፈውሰሻል አሉኝ። አሁን 7 አመቴ ነው ትላለች። ለጌታ ክብር ጭብጨባ አለልታ። ደስ ያለው ሰው ነገር አለ። ሐዋርያ እስራኤል ዳንሳ ያንተን ጸጋ በጣም አከብረዋለሁ። በጣም ቤቴ ውስጥ ያላንተ ቲቪ ነው ልጄ ያለች ከልጄ ጋራ ነው ቁጭ ብለን የምናየውና እግዚአብሔር ባንተ ሆኖ በቲቪ እንኳን በምታወጣው ቃል እግዚአብሔር ለኔ ብዙ ነገር እያደረገልኝ ነው ያለውና የተያዘብኝ ነገር አለ። ዛሬም አምኜ ነው የመጣሁት። እውነት ከኢትዮጵያ ውጪ አንድ ቤተሰብ ቃል ገብቶልኛል በዚህ ዙሪያ ቃል እንድታወጣልኝ። እውነት ሐዋርያ እስራኤል ዳንሳ እኔ ጸጋ ነው ይቁጤ ገላን ነው። ሃሌሉያ። ልጄ ሚኒስትሪ 2 አመት ወድቃለች። የታለች ናይስቲ አማት ወርቅ እጃችሁ ወደ ዘርጉልኝ። አይዞሽ አይዞሽ። እንዲህ ይሆናል። ከዚህ በኋላ ትበዘብዛላችሁ እንጂ አትበዘበዙ። አሜን። ኢየሱስ ጌታ ነው። አሜን። እስቲ ከዚህ በኋላ በዚህ ከዚህ በኋላ በኢየሱስ ስም በልሲ በኢየሱስ ስም ትበዘብዛለሁ እንጂ አልበዘበዝም። ከዛሬ በኋላ ጤናችሁ አይበዘበዝም። አሜን። አካውንቴ አይበዘበዝም። አሜን። አይምሮቹ አይያዝም። አሜን። ቤተሰቦቹ ከአውሪያ አፍ ትበዘብዛለህ። አሜን። በኢየሱስ አይምሮ ከፍቻለሁ። ታሪኳ ይቀየረ። ህይወቷ መልካም ይሁን። አሁን በዚህ ታልፊያለሽ። ይሳካልሽ። ላንቺም ያ ጉዳይ ይሳካልሽ በጌታ በኢየሱስ ስም። ደስ ያለው ለጌታ ክብር ጭብጨባ አለልታ። መጣሁት ከዚሁ ከሐዋሳ ነው። ሲሚ አበበች ይባላልኝ። የሆነልኝ እግዚአብሔር ያደረገልኝ ነገር ብዙ ነውና ና ወንድሜ ለ16 አመት አብቶ ነበር እና ሁሉ ጊዜ ስንጸልይና ለእግዚአብሔር ስንጎራረር ነበር። ከጥር 29 እዚህ ጋር ሐዋርያው ቃል ሲያወጣ እኔ በቃ ፎቶ ይዤ እየዞርኩኝ ነበር፣ በየቦታው እያጸለኩ ነበር እና የሆነ ነገራችሁ ተገረበጠና ለስኮ ሸለቆ በቃ ሲባል አሜን ፎቶ ይዤ መዞር ይበቃኛል ብዬ ተቀበልኩ። በቃ አሜን ብዬ ቤት ሄድኩኝ። በአንድ ወር በስድስተኛ ወር በ29 እለት አርብ ከቀኑ 6 ሰዓት ላይ ወንድሜ ደወለና በህይወት አለው ብሎ ደውሎ። እልልታችሁ ጭብጨባችሁ ለናዝረቱ ለኢየሱስ ሃሌሉያ። እንደዚህ ያለች ነው አባ። ወንድሜ ጠፍቶ 16 አመት ቤተሰብ ስቃይ ላይ ነበር። የጠፋው በጋ አይደለም፣ ሰው ልጅ ነው። 16 አመት የት እንደገባ አይታወቅም። ግን እኔ ፎቶ ይዤ ዞራለሁ ተስፋ ልቆረጥኩም። ወንድሜ አንድ ቀን ይመጣል ብዬ ጠብቅ ነበር። እዚህ ቤት እግዚአብሔር ይናገረኛል እያል ሁሉ ጊዜ ፎቶ ይዤ መጣ ነበር። ግን እግዚአብሔር ሰው እንደዚህ አለ። ጉባኤ መካከል ፎቶ አንስቼ እንደዚህ ያለው የናንተ ነገር ዘመናት የጠፋ ወደ ቤታችሁ መጥቷል አለኝ። ወንድሜ ከዚህ ሄጄ ወደ ቤት ሲደርስ
ወንድሜ ደወለ አሁን ከኔ ጋር ነው ትላለች እልልታቹ ጭብጨባቹ ለናዝረቱ ለኢየሱስ ሞጎሰይ አባራ ነኝ አዋሳ 03 ነኝ ከዛ እግዚአብሔር ትልቅ ነገር ያረጋኝ 2014 እዚ ግንቦት ላይ 14 ቅዳሜ ቀን ነው እዚ ሚሳ ባላን ጣጣን ከዛ በኋላ በሳልፍ እዚ ቆመናል በሳልፍ ሲዳርስ እኔ እስራኤል እኔ ጋር ሲዳርስ እሴ አልኩኛው ቤት ክራይ ነበርኩ አስጨነቁኝ ሊያስወጣ ሲወጣ ሲገባ አስጨነቁኝ ሲል ጊዜ አይዞሽ አትወጪን ከዛም እግዚአብሔር ላንቺ ቤት ይሰጣሻል አለ እሺ ብዬ አቀበል እግዚአብሔር አሁን 2016 አሁን 3 ወር ነው በሰጠኝ ቤት ጋር ለጌታ ክብር ለልታ ጮታ ያለው እልልታ ያለው ሁሉ ሰው በእግሮቹ ቆሞ ለጌታ ክብር ያምጣ ይችላል ይችላል ለና ከባይ አውጣይ ነ ታውየ ተባይ አውጣይ ካላ ተባይ አውጣይ ነ እዩ ተባይ አውጣይ ነ በሰኔ እንደና ከባይ በሰኔ ኩመኔ ነባይ ተባይ ኩመኔ ነታና ወዲ ሃሪ ኦኔ ጎይናና ኩሻባ ጋባ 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 አጋውጋ ካናዊ ዶጌ አብኖታ ኦጌ ዋይ ስበና ገስንታን ደና Salo hago fanto a me bo con u amala Te hacía un payo y diré ayo Ya garata nena tane Tau awa gana Nena tane Tau mía gana Nena tane Y está aquí para chucuto vale Si dims ochachun kafarguna Dinko yesus velose ድንቅ ያደርጋል በሉሴ አባች እናት እንደዚህ አለች ላያ አመት ለአንድ አመት አይደለም ላያ አመት በቤት ክራ ውስጥ ነው የምኖረው እንደዚህ ነው ያልኩት አለች መጣውና ልጄ በክራይ ተቸገርኩኝ የክራይ ቤት ውስጥ ነው አልኩኝ አልኩት አለች እሱ እንደዚህ አለኝ ልጄ ከዚህ በኋላ አትቸገርም አለኝ አሜን ብለይ በየሄርኩኝ ዛሬ አለች ብር አንድ ብር ሳላወጣ መንግስት ራሱ ሰርቶ ሳልደክምበት ሳልለፋ እዚ ቤት በወጣልኝ ቃል ዛሬ ቤት ብቻ አይደለም የቤት ካርታ በእጄ ላይ ትላለች ለጌታ ክብር አብጦ እሺ እጆቻችሁን ከፍ አድርጉና እዚ ቤት በልባካቸው ክብር አለ በሉሴ ሌላ ምንም ነገር አላደረገችም ስሙኝ ሌላ ምንም አላደረገችም ልጄ ሆይ ለሃያ አመት በቤት ክራይ እየተቸገርኩ ነው ማሚ በቤት ክራይ እየተቸገርኩ ነው አለ እሱም ያዘኝና እንደዚህ አለ ልጄ ሆይ ቤት ተሰጥቶሻል አለኝ አለፋም አልደከምኩም አለፋውም አልደከምኩም ገንዘብ አላወጣውም መንግስት ራሱ ሰርቶ ራሱ ጨርሶ ራሱ ካርታ ሰጥቶ ከዚህ በኋላ እንደዚህ ሆናል ይሄ የተቀባ ሰው በዚህ ጉባኤ አለ ዛሬ ይናገራል ሳትለፋ በእጅ ትይዛለህ ባክ ሳትለፊ አቅፈሽ ትሄጃለሽ ባክሽ እናቴ እግዚአብሔር ድንቅ አድርጎልሻል ድንቅ አድርጎልሻል ከሃያ አመት የቤት ክራይ ውስጥ ተንከራይተሻልና እግዚአብሔር ገላግሎሻል ይሄንን ላደረገልሽ ጌታ ምን ትያለሽ በጣም አመሰግናለሁ እድሜን ጤና ይስጥ ልጆችን ይባርክ አንተ አገሪቱ ጉረስ ኢትዮጵያ ውስጥ አንተ ተባረክ አሁን ያርክ ያገራችን ወላይታ ውስጥ አንተ አሁን ከፍ በል ጌታ ይባርከው ጸጋ ያብዛል ለጌታ ክብር ለልታ ሃሌሉያ ቤታችን አዋሳ ነው ቤታችን አዎ አዋሳ ነው በሰርቶኝ ነው የምትለው በሰርተው ላይ አመት የምትሰቃይ እዚ ቃል ሲወጣላት ገንዘብ ሳላወጣለች ሳለፋለች ቤት ተሰርቶ መስራት ብቻ ምንድነው ካርታውን ይዘው ሰጥቶኛለች የኢትዮጵያ መንግስት ነው የኢትዮጵያ መንግስት እዚው ዘርጎጃቸው አሜን አሜን አትሉማ አሜን ባጠራቀማቹ ገንዘብ ሳይሆን yes እግዚአብሔር በሚናገረው በቃሉ አሜን ቃል ብቻ ያመጣው ቤት አሜን ቃል ብቻ ያመጣው ማኪና አሜን አሜን እግዚአብሔር ያዘጋጅላችኋል አሜን መቼም በዚህ ኑሮ ውድነት
ሰርተ አጠራቅመ ቆጥበ አዋሳ ላይ አርዛ ባለ ይከብዳል ይከብዳል እኔ ግን ማሮ ይሄ ነው ቆጥባቾ ሳይሆን የተስተካከለ አሜን ያለቀ ነገር አሜን ወደ እጃችሁ ይግባ በኢየሱስ ለልጆቻችሁ ተሰራላችሁ አሜን ተባረክ ማሜ ደሞ ጤናሽ ሙሉ ይሁን ሰላምሽ ብዙ ይሁን ረጅም አመት ኑሪ አሜን ቻው